እግዚአብሔር አምላካችንን እናመሰግናለን ስሙ ለዘላለም ይባረክ ጌታ ሁል ጊዜ ጌታችን ነው እሱ አምላካችን ነው መጽሐፍ ቅዱስ ሲናገር ለእኛም በራለን ይላል እሱ በርቶልን ነው እሱ ባይበራ ራሴን እገልጥለታለው ይላል እግዚአብሔር ና ራሱ ገልጦልን ነው እንጂ እግዚአብሔርን ፈልገን አላገኘ ነው ወዳለንበት ባለንበት ሁኔታ ባለንበት አቅም ባለንበት የመረዳ ችሎታ ጌታ ወደ እኛ መጥቶ ነው ሲመጣ ግን ስለ እውነት ነፍሳችን ስትድን ሰምተናታል ድናለች ነፍሴ እኔ ቀኗንም ሰዓቷንም አስታውሳለሁ ለምን በጣም በሚገርም መንገድ ስለተገናኘኝ ያለ ሰባኪ ስለተገናኘኝ ያለ እንዲህ ነው ተደርጎ የሚደረገው የሚለኝ ያለ መሪ ሌላ ጊዜ በሌላ በእንደዚህ ጉባኤዎች ሲሆኑ ጌታን የምትቀበሉ ተብሎ እጅ አንስተው እንደዚህ ብላችሁ ጸልዩ ከጌታ ጋር እንዲህ አይነት ቃል ኪዳን ግቡ ተብሎ ሲነገር ሰምቼ እሱን ስላላረግኩ አንድ ቀን ሲጣን ሊከሰኝ ጀምሮ ነበረ አንቺ እጅሽ አውጥተሽ ጌታን አልተቀበልሽም እኔ ግን ስድን አስታውሳለሁ ማለት ነፍሴ ስትድን አውቃለሁ ግን እንደዚህ በጉባኤ ሲደረግ እንደዛ አልዳንሽም ሊለኝ ጀመረ ማለት ነው ከዛ በጣም አዝኝ ጌታ ሆይ በቃ አሁን አድነኝ እስካሁን ያልዳንኩ ከሆነ አሁን አድነኝ ዘጠኝ ዓመት ምናምን ከወቀዮ በጌታ ቤት ማለት ነው ከዛ አሁን አድነይ በቃ አሁን እሺ ያለፈ ሁሉ ይቅር አሁን አድነይ ነፍሴ ስጋይ መንፈሴ ላንተ ሰጣለሁ ብዬ ስል ፕሮግራም ያልመራች እህት በሰዓቱ እንደዚህ አለች ለማን እንደሆነ ቃሉ አላስታውስም አላውቅም ግን ይሄ ቃል ወደ ልቤ ይመጣል ብላ ቃሉን አነበበች እንደህ ይምለ እስራኤል ሆይ ምስጉን በእግዚአብሔር የዳነ ህዝብ እንዳንተ ያለ ማን ነው ወይ ለጠላት የነገርኩት ከዛ በኋላ እስራኤል ሆይ ጉነ በእግዚአብሔር የዳነ ህዝብ እንዳንተ ማን ነው ብላ ነበበችው ልጁታ ለማን እንደምታነብ አታቅም ለእኔ ግን ነበረ ያነበበችው ስሙ ይባረክ እግዚአብሔር ለምንድን እንደ አቅማችን ባለንበት ሁኔታ የሚገናኘን እግዚአብሔር ለምን እግዚአብሔር ትልቅ ነው እኛ ልንረዳው የምንችል አቅም የለንም ጭንቅላታችን ትንሽ ናት እግዚአብሔር ግን በችሎታችን በአቅማችን በመጠናችን ራሱን ይገልጥልናል ስሙ ብሮክ ጌታን እናመሰግናለን ይሄ ፓስተር ሲያዘምርን የቆይ መዝሙር ሁለት ሶስት ጊዜን ዘምሮ እስኪ እኔ በጣም ወደው መዝሙር ስለሆነ ማለት ነው ጌታይ መስገን ባላችሁበት እንደው ቆማችሁ ብትዘምሩ ደስ ይለኛል ዘይትህን ስጠኝ በቃ ስጠኝ እሱ ነው እንድንቀጣጠል የሚያደርገን ብርሃኑ እንደበራ እንዲቀጥል የሚያደርገው የዘካርያስ መጽሐፍ እንደሱና አደል ወይራው ከመቅረዙ ጋር የሚያገናኝ ቱቦ ነበረው ዘይቱ በሱ በኩል እያለፈ መብራቶቹ መቅረዞቹ ሁሉ ጊዜ እንዲበሩ ያደርጋቸው ነበረ የሚል የዘካርያስ መራፍ አራት ላይ ከዛ የተነሳ ወደ ታች ወረድ ብሎ በሀይል እንጂ በችሎታ በአቅም በጉልበት አይደለም ከዘይቱ የተነሳ ነው መብራት የሚቻለው መብራቱ መቀጠል የሚችለው ሁልጊዜ በጨለማ ሊያበራ የሚችለው መብራቱ እንዲበራ የሚያደርግ ዘይት ሁልጊዜ ፍሎ ያደርግበት ነው ነውና እሱን እንዘምራለን ሶስት አራት ጊዜ ዘምረን ከዛ ወደ ቃሉ እንሄዳለን አሌሉያ ረዜላዊ ላ ዘይት ህን ስጠንታ ሀሌሉያ ዘይት ህን በመቅረዘሞላው ይንደድ ይንደድ እሳቱ ይንደድ እስከ ፍጻሜ ሆሳእና

Bema Cresemola, in dead, in dead, Zayt, and sit a Gita. Hallelujah, Zayt, and Bema Cresemola, in dead, in dead, his attitude in dead, is cafe's army. Ho saena ho saenal hayal neguus ho saena ho ho amen ጌታ ይመስገን እንቀመጣለን ዘይቱ ይንደድ ዘይቱ ይሙላ ሰአቱ ደግሞ ይንደድ ስሙ ይሁን እግዚአብሔርን እናመሰግናለን እንድናጠናው ወይ ደሞ እንድንጫወትበት እንድንነጋገርበት የፈለግኩት የእግዚአብሔር ቃል ክፍል እንደዚህ ትምህርት ሲባል ብዙ ነገሮች ናቸው ወደ አይምሯችሁ ፍላሽ የሚያደርጉት ፍላሾቹን የሚያጠራ ግን ደጋግሞ የእግዚአብሔር የሆነ ነገር ወደ ልቤ በጣም አብዝቶ በዛ ቦታ እንድጸና እሱን ነገር እንድናገርበት እግዚአብሔር ለልቤ እንደሚገባኝ አድርጎ ተናግሮኝ ነው የምናገረው ማለት ነው ዛሬ ማታ ስለዚህ እግዚአብሔርን እናመሰግናለን የማቴዎስን ወንጌል ምዕራፍ አምስት ስድስት ሰባት ነው የምናጠናው ባስኬደን መጠን እንሄዳለን ሶስት ሮቦች ሊጨርስ ይችላል ሁለት ሮቦች ሊጨርስ ይችላል ውል እና ለራሴም ሳጠናው ከዚህ በፊት አንብቤው የማውቅ እስከማይመስለኝ ድረስ ደዚህ ነበር ለምን እሱን ክፍል ዝም ብለን ሹሹሹ ብለን አልፈ ስለምንሄድ አቴንሽን ስንሰጠው ፐርሰናሊ አይቼ አላውቅም ለግሌ ማለት ነው እና የሆነ ጊዜ ከሆኑ እህቶች ጋራ ሶስት ቀን የወሩ ሁለት ቀን መጨረሻ ና አንዱ ቀን የወሩ መጀመሪያ መጾም መጸለይ ጀምረን ነበር ማለት ነው ከዛ ለረጅም ጊዜ ነው እንደዛ ያደረግ ነው የሆነ ጊዜ ጋ ግን ሲደርስ እስኪ የእግዚአብሔር ቃል እያነበብን ብንሰማው ብንጸል ይሻላል እስቲ አንዳንድ የእግዚአብሔር ቃል ክፍል አንዳንድ ቻፕተር እያጠናን ብንሄድ ጥሩ ነው ብለን የማቴዎስን ወንጌል ጀመርን ማለት ነው አሁን ይሄ ረጅም ጊዜ የሆነ ነገር ነው ምነግራችሁ የምነግርበት ያለው ምክንያት ስላለኝ ነው ከዛ ማቴዎስ ወንጌልን ጀምረን አንድ ችግር የለም አነበብ ነው ጂኖ ልጂ ነው ሁለት አነበብ ነው የኢየሱስ ልደት ነው ሶስት አነበብ ነው ጌታ ኢየሱስ የተጠመቀበት ነው አራት አነበብ ነው ጌታ ኢየሱስ ወደ ምድረ ሄዶ የተፈተነበት እና ከዛ በኋላ ሩሶ ደግሞ ወንጌልን ለሰዎች የሰበከበት ድዌዎችን እየፈወሰ የዞረበት እዚ ጋር ነው የሚያበቃ አምስተኛው ምዕራፍ ላይ ስንደርስ ግን ከሰው ጋር የሚገናኝ ሆነ ማለት ነው የሚፈትሽ ሆነ የሚፈትሽ እንደዚህ የሚያደርጉ እንዲህ ናቸው ብፅዋን ናቸው እንዲህ የሚያደርጉ ከዛ ራሳችንን እዛ ውስጥ ስናስገባ አንድም ነጥብ የለብንም አይገኝብንም በጣም ዜሮ ሆን ማለት ነው ራሳችንን ስንፈትሸው ዊ ውት ኦፍ ት ዋው ባዶ ነው እኛ እንደዚህ ነን እያልን ስናየው አልነበረም የሚገርማችሁ ነገር እንደ ሱ ብለን ራሳችንን ልንፈትሽ በጀመርንበት ጊዜ ያ ጾሙ ጸሎቱ አብረን የነበርነው እህቶች ያ ንባቡ መቼና እንዴት እንደ ቆመ ሳናውቅ ከአምስተኛው ምዕራፍ ሳናልፍ እሱንም አልጨረስነውም ተቋረጠ ገባን በቃ ገባን ጠላት ባላንስድ የሆነ ላይፍ ስታይል እንዲኖረን አይፈልግም የእግዚአብሔር ቃል ጸሎት የቅዱሳን ህብረት ይሄ ባላንስድ ላይፍ ነው ይሄ በጣም ይፈለጋል ለግል ጸሎት ያስፈልጋል የቅዱሳን ህብረት ጸሎት ያስፈልጋል የእግዚአብሔር ቃል ደግሞ ያስፈልጋል እነዚህ ባላንስድ ናቸው ሰውን የሚያሳድጉ ናቸው ሰውን ጤናማ አድርገው ያሳድጋሉ። ከወገኖች ጋር ስንሆን አንዱ የሌላውን ጸጋ እንድንካፈል ያደርጋል በሌላ ውስጥ ያለው ወደ እኔ ፍሎው ያደረጋል በእኔ ውስጥ ያለው ወደ ሌላኛው ፍሎው ያደርጋል ከዛ የተነሳ እርስ በርሳችን እንጠነካከራለን ማለት ነው ለምን የአንዱ ጸጋ ለሌላው ስለሚሆን ያው የቆሮንጦሱ መጽሐፍ እንደምናውቅ እንደዛ ስለሆነ ነው አንዱ እጅ ነው አንዱ እግር ነው አንዱ አይን ነው አንዱ እንደዚህ ነው አንዱ እንደዛ ነው አንዱ ያለ ሌላው ስለማይሆን ሰው ሙሉ ሊሆን ካለበት መጀመሪያ የእግዚአብሔር ቃል ሁለተኛ ጾሎ ሶስተኛ የቅዱሳን ህብረት ይሄ ባላንስድ ነው በአለም እንኳን ምግብ ስርዓት ሲያስተምሩ ባላንስ የሆነ ምግብ የማይበላ ልጅ ካለ የሚቸገረው ነገር እናውቃለን እና የህመሙ ባላንስ የሆነ ምግብ ያልበላበት የህመም አይነቶችም ራሳቸው ይዘረዘራሉ ዘሴም ስቶሪ በእግዚአብሔር ቤት በእግዚአብሔር ቃል በእግዚአብሔር አደባባይ በእግዚአብሔር ማደሪያ ባላንስ የሆነ ምግብ እንድንበላ ያስፈልጋል ባላንስ የሚያደርገው የጸሎ የእግዚአብሔር ህዝብ ባላንስ የሆነ ላይፍ እንዲኖር የሚያደርገው አንደኛ የእግዚአብሔር ቃል ማጥነት ሲችል ሁለት በግሉም በህብረትም መጸለይ ሲችል ሶስት የግዱሳን ፌሎሽፕ በብርቱ ስለሚያስፈልግ እነዚህ ነገሮች እንድንተዋቸው ችላ እንድንላቸው እንድንነቃቸው ጥቂት እንዲሆንብን አይገባም ሰው እንደ ታመመ ህመም እንደጀመረው ጤንነት እንዳላገኘ በእግዚአብሔር ቤት የምታቁት መጀመሪያ የዲያግኖሲሱ ሲምፕተም የዲያግኖሲሱ ሲምፕተም ጠፍቶባችሁ ሰንብቶ ስትጠይቁት ውይ ወገኔ የሰንበት አላየሁም በሰላም ነህ ደህና ወይ ምናምን ስትሏቸው በጣም ሰላም ነኝ በጣም ሰላም ነኝ ከእግዚአብሔር ጋር ሰላም ነኝ በጣም ሰላም ነኝ ብቻዬን በሆን በጣም ሰላም ነኝ ጽል ያሉ ወገኔ አርሲክ ማይ ብራዘር ትሉት አላችሁ ብቻዬን ውኝ ጤና ነኝ ሰላም ነኝ ካላችሁ ናት ሄልዚ ብቻ ሆኖ ጤና የሚሆን የለም እሱ ወይ እጅ ነው ወይ እግር ነው ወይ አይን ነው ወይ አፍንጫ ነው ወይ ሳምቲን አካላችን ውስጥ ያለ ነው ብቻውን መኖር አይችልም ከሌላው ሌላ ነገር ያስፈልገዋል ከሌላው ጉበት የምትሰጠው ለሌላ ታስፈልጋለች አንጀት የሚሰጠው ለሌላ ያስፈልገዋል እጅ የሚሰራው እግር አይሰራውም አይን የሚሰራው ጆሮ አይሰራውም ስለዚህ አንድ ላይ ስንሆን ነው ሙሉ የምንሆነው ከዚህ ውጭ ነኝ ግን እግዚአብሔር ከእኔ ጋር ነው እግዚአብሔር በግል እኮ በቤት በእግዚአብሔር ቤት በግል እኮ ይናገራል በብቻ እኮ ይናገራል አዎ ይናገራል አዎ ይናገራል እሱን አንቃወምም ግን የቅዱሳን ህብረት ደግሞ ያስፈልጋል ለብቻ ሆነን መዝለቅ አንችልም አውሬዎቹ እንደሚያደርጉት ማለት ነው አንበሶች የሆነ እንስሳ ሊበሉት ከፈለጉ መንጋ ውስጥ ሆኖ አያገኙትም መቼ ነው የሚያገኙት በተቻለ መጠን ያዋክቧቸው ያዋክቧቸውና አንዱ አንድ ሆነ ነገር ግን ጥል እንድትል ያደርጋሉ ዛታይም ታይም ይበሏታል ዛታይም ግሩፕ ሆኖ ያው በቴሌቪዥን ደጋግማችሁ ስለ እንሰሶች ስታየው አይታችኋልና ሁሉንም ቸላ አንበል የእግዚአብሔርን ቃል ማንበብ ቸላ አንበል የቅዱሳንን ህብረት ቸላ አንበል በቅዱሳን መካከል የሚገኘው ፈሎሽፕ ቸል አንበል እሱን እግረ መንገዴ ነው ለዛሬ የመጣሁበት እሱ አይደለም እግዚአብሔር እናመሰግናለን ምዕራፍ አምስት ምዕራፍ ስድስት ምዕራፍ ሰባት ማቴዎስ ወንጌል ያለው የተራራው ስብከት ተብሎ የተጻፈው አንደኛ አራት ወንጌላውያን ማለት ማቴዎስ ሉቃስ ማርቆስ እና ዮሐንስ ሲሰብኩ ሲናገሩ ሲጽፉ እንደየራሳቸው መረዳት አድርገው ነው የጻፉት እና ግን የአራቱ ተደምሮ ጌታ የሱስን ሙሉ ያደርገዋል የሚገርም ነገር ነው ማቴዎስ ስናየው ጌታ ኢየሱስ ንጉስ ነው የንጉስ ልጅ ነው ንጉስ ነው እከሌ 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 የወለዱት ንጉስ ነው ብሎ ነገረ ማርቆስ ደሞ በጣም የቾክ ቸኮላ አገልጋይ የቸኮላ አገልጋይ በቃ መጽሐፍ የማርቆስን መጽሐፍ ስታጠኑ ወዲያው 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 ነው የሚለው ወዲያው እንዲህ አረገ ወዲያው እንዲህ አረገ ወዲያ እንደውም አንድ ላይ 3 አንድ ጊዜ አካባቢ ታገኛላችሁ ምንድነው ነው አገልጋይ ነው ጌታ ኢየሱስ አገልጋይ ነው ሰርቫንት ነው ብለው ነገረን ሉቃስ ደግሞ አዎ ጌታ ኢየሱስ የሰው ልጅ ነው አለ ዮሐንስ ደግሞ እውነት ነው ቢሆንም ደግሞ አምላክ ነው ስለዚህ አራት ወንጌላውያን ጌታ የሱስን ሙሉ አደረጉት ምን ንጉስነቱን አገልጋይነቱን የስው ልጅነቱን አምላክነቱን አሁን ለአንዳንዶቻችን ጌታ ኢየሱስ አምላክ ብቻ ነው ተብሎ በጣም ብዙ ደረጃዎች ተጠቅመን አምላክ ወደሆነው ጌታ ለመድረስ ሌሎች አማላጆች ወይ ደግሞ ደጋፊዎች እሱ ጋር ለምድረስ የሚረዱ ነገሮች ልናደርግ እንሞክራለን ሉቃስ ግን ሲናገር ረ የሰው ልጅ ነው ሰው የሚያደርገውን የሚገባው የተረዳ በሰው ነገር ሁሉ ውስጥ ያለፈ ጌታ ነው ረሱ ብቻ አይደለም አለማርቆስ ደግሞ ረ አገልጋይም ነው ከማንም ይልቅ ዝቅ ብሎ የሚያገለግል ለሁሉ እንደ አገልጋይ የተገለጠ ጌታ ነው ማቴዎስ ደግሞ ረ ንጉስ ነው ደግሟል ንጉስ ነው የነገስታት ልጅ ነው ብሎ ነገረን ማለት ነው እግዚአብሔር እናመሰግናለን እንደዚህ ከሆነ እነዚህን አምስት ምዕራፎች ጌታ ኢየሱስ አብዝቶ ለረጅም ሰዓት እያስተመረባቸው ማቴዎስን በጣም የምናውቅበት ማለት ነው አንድ አምስት ዲስኮርስስ ወይ ድሞ ሀሳቦች አሉ ማቴዎስን ልናዩበት የምንችለው ማቴዎስ ብለን ወንጌሉን ስናስብ አምስት ነገሮች በሌሎቹ ጥቃቅን ነገሮች ብቻ ተጽፈው እሱ ግን በጣም በጥልቀት የጻፋቸው ማቴዎስን ለይተን የምናቅበት ነገሮች አሉ የቤት ስራ እንዲሆናችው አንዱ ይህንኑ የሰሞኑን የምናማረው አምስት ስድስት ሰባቱን የተራራው ስብከት ተብሎ የተጻፈው ሌሎቹ ወንጌላውያን ጋር አታገኙትም እንዲሁ ቆነጣጥረው ከዛኛውም ከዛኛውም ያመጡ ይሆናል እንጂ እንደዚህ ስትሬት የተራራ ስብከት ተብሎ የተጻፈው ወንጌል ብቻ ነው። ነውሁት ማቴዎስ አስርን እንደዚሁ ሀዋሪያቶች ሲመረጡ እና ከነሱ ጋር የሄደው ነገር በሙሉ ማቴዎስ ስፐሲፊክ አድርጎ የሰበከው የተናገረው የጻፈው እሱ ነው ማቴዎስ 13ት ይሄ የቤት ሥራ እንዲሆናቸው ነው ምንድንነው የለየው እንድትሉ ማለት ነው ማቴዎስ 18 እና ማቴዎስ 2አት እነዚህ የማቴዎስ ዲስኮርስስ ናቸው እሱን ራሱን ለይተን ማቴዎስ በጣም ራሱን ኢንቨስት ያደረገበት ነገር እንደነበረ የምናይባቸው ናቸው ጌታ የተመሰገነ ይሁን ስለዚህ ወደ አምስተኛው ምዕራፍ ለመግባት ያክል በጂኒያሎጂው ምዕራፍ አንድ ላይ ያሉቱ ካየናቸው የንጉስ ልጅ ነው ብለው ሊነግሩን የፈለጉት ሁለት እስከ አምስት ያሉት አባቶች ናቸው እነዛ ፓትሪያርክስ ምንላቸው አባቶች ትልልቅ አባቶች ምንላቸው እነ አብርሃም እነ ያዕቆብ እነ ይስሐቅ ሌሎቹ አባቶች ያሉባቸው ናቸው ስድስት እስከ አስራ አንድ ግን አስራ አራት የታወቁ ነገስታት እዛ ጋሉ ጌታ ኢየሱስ የመጣባቸው ትውልድ ማለት ነው ስለዚህ የዮሐንስ ማ የማቴዎስ ወንጌል በመጀመሪያ የተጠቀመበት ወይ ደግሞ የተቀመጠበት ምክንያት ከብሉይ ኪዳን አልቆ ወደ አዲስ ኪዳን ስንገባ የመጀመሪያ ማቴዎስ ወንጌል የምናገኝበት ምክንያቱ የአይሁድ ኦዲንሱ አይሁዳውያን ናቸው አይሁዶች ደግሞ በጊዜው በጣም የተቸገሩበት ጊዜ ነው ምን ሆነው በሮም ቅኝ ግዛት ስር ናቸው ያሉት እና ለረጅም ጊዜ ትንቢት ሲሰሙ ቆይተዋል ምን የሚል መሲህ ይመጣል ንጉስ ይመጣል የሚያድናችሁ ይመጣል የሚል ትብከት አለ አይምሯቸው ውስጥ ልባቸው ውስጥ ጽህፈት ውስጥ ብሉይ ኪዳን ከጅማሬው እስከ መጨረሻው ድረስ የሚወለድበት ሰፈር ሳይቀር ሲነገራቸው ስለቆየ በዚህ ጭንቅ ውስጥ ባሉበት ጊዜ መሲህ መጣ የንጉሱ ልጅ መጣ ለማለት ማቴዎስ ወንጌል የመጀመሪያው ክፍል ተጻፈ ማለት ነው የተቸገሩበት በሀይል የተጨነቁበት ጊዜ ነው የሮም ግዛት እንደሆነ በጣም ጨካኝ መንግስት ነው ያው መጽሐፍ ቅዱስም እንደሚናገር የብረት መንግስት እንደሆነ ይናገራል ጨልሞባቸዋል ዘመኑም ታስታውሱ ከሆነ ድሮ አባቶች ሲያስተምሩን ዘመናት ብለው ያስተማሩን አለ ከአዳም ጀምሮ እስከዚህ አንድ ዘመን ከዛኛው ዘመን ተብሎ ሰባት ዘመናት አሉ ይሄኛው አንዱ ዘመን ነው የጨለማ ዘመን ምን ሆኖ ምንድን አልነበረም ትንቢት አልነበረም የእግዚአብሔር ቃል አልነበረም ራእይ አልነበረም ጨለማ ነው ደግሞ ምንም አይነት ጨለማ ቢጨልም ቢጨልም የእግዚአብሔር ፕሬዘንስ የሌለበት ያክል የሆነ ጨለማ ምንም ጨለማ የለም ከባድ ጨለማ ቢባል ሰው የእግዚአብሔርን ድምፅ መስማት ቢያቅተው ሰው የእግዚአብሔርን ፕሬዘንስ ሴንስ ማድረግ ሲያቅተው ዛት ዘ ዎርዝ በጣም ጨካኙ ጨለማ ጊዜ ነው ለዚህ ነው እነዚህ ሰዎች በእንደዚህ አይነቱ ጨለማ ውስጥ ናቸው ያሉት ራእይ የለም ትንቢት የለም ነቢይ የለም ቤተ መቅደስ ግን አለ ቅዳሴ ግን አለ ስርዓት ግን አለ እግዚአብሔር ከዚያ ይሰውረን ስርዓት ብቻ ሆኖ የእግዚአብሔር ፕሬዘንስ የሌለበት ከዚያ የተነሳ ነው እነዚ አምስት መጽሐፍቶች ተረፈ መጽሐፍት መጽሐፍ 1 አንድ ያስደረጋቸው መጽሐፍ ቅዱስ የተጻፈበት ዘመን የዛ ጊዜ ነው እግዚአብሔር ከሌለ ብዙ የሐሰት ትምህርቶች ይወጣሉ በጊዜው ብዙ የእግዚአብሔር ያልሆኑ ነገሮች እንቅስቃሴ ይኖራል እና እነዚህ መጽሐፍቶች ልብ ብላችኋቸው ከሆነ ሰማኒ አሃዱን አንብባችሁ ከሆነ ተረፈ ዳንኤል ተረፈ ኤርሚያስ መጽሐፈ ሶስና ምንትስ ነው የሚሉትና አንዳንዶቹ ስታነቧቸው ተረፈ ኤርሚያስን ካነብባችሁት ኤግዛክትሊ ኦፖዚት የኤርሚያስ ትንቢት ነው የሚናገረው እንደው መጽሐፍን አንብብ ከፍታችሁ አንብቡት ለእውቀቱ ያክል እንድትወሰዱበት ሳይሆን ለውቀቱ ምንድነው ተረፈ ዳንኤል ምንድነው ተረፈ ካኖናይዝድ ያልሆነ በእግዚአብሔር መንፈስ አሰራር አባቶች መርምረው ፈትሾት በእግዚአብሔር መንፈስ ውስጥ ሆነው ማለፍ ያቃተው መጽሐፍ ማለት ነው በዛ ጊዜ ነው የተጻፈውና ጨለማ ከባድ ነው ከጨለማም ጨለማ የእግዚአብሔር ፕሬዘንስ የሌለበት ጨለማ አስጨናቂ ነውና እግዚአብሔር ይጠብቀን ከዛ እግዚአብሔር እናመሰግናለን ስለዚህ ወደ ዋናው ትምህርታችን ስንገባ ትምህርቱ ጌታ ያሱስ ነው ያስተማረው ደግሞም የተራራው ስብከት ተብሎ ይጠራል የተራራ ስብከት ያስባለው ጌታ ያሱስ ወደ አንድ ከፍ ያለ ተራራ ቦታ ሁሉንም ማየት ወደሚችልበት ቦታ ላይ ወጥቶ የተናገረበት ስለሆነ የተራራ ስብከት የሚል ስም ተሰጥቶታል እነዚህ ከአምስተኛው ምዕራፍ ከአንድ እስከ አስራ ሁለት ላይ ያሉቱ ክፍሎች ብጽን ናቸው ብጽን ናቸው ብጽን ናቸው ብሎ ስምንት ጊዜ ነው የተጻፈው ስምንት ጊዜ ብጽና የሚል ነገር አለበት ብጽና ማለት ምን ማለት ነው ብለን ጠልቀን ካየ ነው የውስጥ ዲፕ ደስታ ማለት ነው ከመንፈስ ቅዱስ የሚሆን ውስጠኛው ከውስጥ የሚፈልቅ በቃ የማይሄድ በጣም የሚገርም ደስታ ማለት ነው በቃ ሃፒነስ እጅ ከውስጥ የሚፈልቅ ማለት ነው እና እነዚህ የሚሆኑ ሰዎች እንዲህ አይነቱ ደስታ በውስጣቸው እንደዚህ አይነቱ ጆይ እንደዚህ አይነቱ ሀሴት ውስጣቸው ይገኛል እና ናቸው የብጽናው ደስቲኒ ደግሞ እንደዚህ ይሆናሉ እንደዚህ ይሆናሉ ነው የሚለው እነሱን በአጫጭር ደቂቃ ጥቂት ልናያቸው እንሞክራለን አንዱ ብጽና የሚያመጣው በመንፈስ ድሆች ይላል በመንፈስ ድሆች የሆኑ ብፁዋን ናቸው መንግስት ሰማያት የእነሱ ናትና ይላል ማለት ነው በመንፈስ ድሆች ማለት ምን ማለት ነው በመንፈስ ድሆች እነዚህ አይነት ሰዎች እነዚህ በመንፈስ ድህነት የሚሰማቸው ሰዎች ምንድናቸው ነገራቸው ሁሉ በራሳቸው ላይ የሆነ ኃጢአታቸው እግዚአብሔርን ደስ ያለማሰኛታቸውን በጣም የሚቆረቆራቸው በእግዚአብሔር መንገድ አለመሄዳቸው እያዩ ራሳቸውን በጣም ዝቅ እያደረጉ አድነኝ ታደገኝ አስጥለኝ ወደ አንተ ሀሳብ አድርሰኝ እኔ ከፍ ያለ የአንተ መንፈስ ወደ ውስጤ እንዲመጣ መንፈሰ አለቃይ እንዲሆን ለአንተ መንፈስ እንድገዛ እያሉ ራሳቸውን በእግዚአብሔር ፊት የሚያዋርዱ እነዚህ በመንፈስ ድሆች ናቸው ላቸዋል ስለዚህ እንደዚህ አይነቶቹ በመንፈስ ድህነት ያለባቸው ሰዎች ብፅዋን ናቸው ለምን ቢባል የእግዚአብሔር መንግስት ለነሱ ናት እግዚአብሔርን በብዙ ረሃብ እግዚአብሔርን በብዙ ናፍቆት እሱን ደስ ለማሰኘት እሱ የሚወደውን ለመውደድ እሱ የሚፈልገውን ለመፈለግ እሱ የሚናፍቀውን ለመፈለግ ለመናፈቅ እሱ የሚወደው ጋር ለመገኘት ነፍሳቸውን ሰጥተው የሚፈልጉ ሁሉ እነዚህ ይጠግባሉ ለምን የእግዚአብሔር መንፈስ ያጠግባቸዋል ይመጣል ደግሞም ጭራሽ የእግዚአብሔር መንግስት ለእነሱ ናት ጌታ ይመስገን ሉቃስ 18 ላይ ያለው ሰውዬ ሁለቱ ሰዎች እዛ እናያለን ሉቃስ 18 ዘጠኝ እስከ 13 ላይ ያለው ክፍል ሁለት ሰዎች እዛ እናያለን እነዚህ ሁለት ሰዎች ምንድናቸው አንዱ ፈሪሳዊ ነው አንዱ ደግሞ ቀራጭ ነው ይላል እግዚአብሔር ቃል እነዚህ ሰዎች ሁለቱም ይጸል ሁለቱ ጸለቶኞች ናቸው ተንበርክከዋል ይጸልያሉ። ያሉ ግን የሚገርም ነው አንዱ ፈሪሳዊ የሚባለው ሰውዬ እኔ እግዚአብሔር ያመሰግናለሁ አመሰግንሃለሁ ይለዋል በሳምንት ሁለት ቀን ጾማለሁ ለጌታ ነው የሚነግረው እንግዲህ በሳምንት ሁለት ቀን ጾማለሁ ደግሞም ምጽዋት እሰጣለሁ ደግሞም ጸልያለሁ አስራቴን እሰጣለሁ ሶስት ነገር ነው የሚያደርገው እጾማለሁ እጸልያለሁ መጽዋት እሰጣለሁ ወይ ደግሞ አስራቴን እሰጣለሁ ይጾማል ይጸልያል ደግሞ አስራቱን ይሰጣል ስለዚህ ሂዝ ሀፒ ሂዝ ኦኬ እና አመሰግናሃለሁ እሱ ጋር እንደዚህ ቀራጭ ስላላደረክኝ በራሱ ቢጨርስ እንኳን አትሊስት ይሻል ነበረ ራሱንም ከሌሎች ጋር እያወዳደረ ጌታ ኢየሱስ ይህንን ምሳሌ ሲሰጥ ይሄን ሰውዬ እንዴት እንደናቀው እግዚአብሔር ከተናቀ ጸሎት ጌታ ይሰውረን ራሳችንን ከሌላው ጋር ማወዳደር በጣም ስለምንጸልይ ዋው እንደኔ በጣም ስለምንጾም ዋው እንደኔ በጣም ደግሞ አስራታችን ያለ የሌለ ለምንሰጥ ከሆነ ዋው እንደኔ ስንል በእግዚአብሔር ፊት ተቀባይነት የለውም ይሄ አሁን ራሳችንን ልንፈትሽበት የሚገባ ነገር ነው እንደዚህ እንደ ፈሪሳዊው ወይ እንድናስብ እኔ እንደዚህ ላለው ውስጣችን ነው መፈተሽ አለብን እሱ ደግሞ መንፈስ ቅዱስ ይነግረናል የአበረዋል ይገልጥልናል ይሄ ቀራጩ ግን ቀና ብሎ እንኳን ማየት አልቻለም እኔን ኃጢአተኛውን አድነኝ ይሄ በመንፈስ ደሃ ሆነ በቃ ኃጢአተኛ ነኝ እኔ ቀና ብሎ እንኳን ወደ ላይ ማየት እስኪያቅተው ድረስ ውስጡ በጣም የጸጸት ውስጥ የተሞላ ሰው ስለሆነ ጌታ ኢየሱስ ምን ይላል ከዚህኛው ሰውዬ ይልቅ ይሄኛው ሰውዬ ፀድቆ ሄደ እግዚአብሔር አጽድቆ የሚወስደንን ነገር ጌታ እንድንሆን ይርዳን እነዚ ይሄ ሰውዬ አሁን መንግስተ ሰማያት የእሱ ናት ለፈሪሳዊው አይደለችም ለምንድነው የማይሆነው ጽድቃችንን ስንቆጥር እኛ እንደሆነ ከጌታ ከኢየሱስ ክርስቶስ ጸጋና ምህረት ውጪ ጽድቅ የለንም ፈሪሳዊው ግን እንደዚህ አይነቱ ጽድቅ ሲቆጥር እንግዲህ መንፈሳዊ ነገር ነው የሚመስለው እግዚአብሔር ቤት የሚደረጉ ናቸው መጸለይ ኃጢአት አይደለም መጾም ኃጢአት አይደለም ደሞም ልናደርገው የሚገባ ነው ግን ግን ከሌላ ጋር ያስተያየን እንደ ጀግንነት ቆጥረን የራሳችን ነው ብለን ልንወስደው አይገባም አይገባም መጾም ይገባናል መጸለይ ይገባናል አስራታችንም መባችን መስጠት ይገባናል ግን መፈከሪያና መገበደጃ ሊሆንብን የለበትም በትህትና በእግዚአብሔር ፊት በመንፈስ ድህነት ሞር የእግዚአብሔር ነገር ወደ እኛ እንዲመጣ የእግዚአብሔርን መንፈስ በኃይል እየናፈቅን ከክብር ወደ ክብር የምንሻገርበትን ማድረግ እንጂ እንደ ፈሪሳዊው እንዳንሆን እግዚአብሔር ይርዳን ጌታ እናመሰግናለን ሁለተኛው የሚያዝኑ ብፁዓናቸው መጽናናትን ያገኛሉና ይላል ማለት ነው የሚያዝኑ ማለት ዘመድ ሞቶባቸው አክስታ ጎት ሞቶባቸው እህት ወንድም ሞቶባቸው ሌላም ሌላም የሚያዝኑቱ ነው ወይ አዎ ለነሱ የሚሆን መጽናናት አይሰጥም ማለት አይደለም እግዚአብሔር ግን እዚህ ጋር ያለው ሀዘን ሌላኛው ነው ምን አይነት ሀዘን ያ አይነት ሀዘን ወደ እውነተኛው ንስሐ የሚያመጣ ሀዘን ነው ትሁት ልብ ነው ጠንቃቃ ነው በሚናገረው በሚያደርገው የእግዚአብሔር መንፈስ ጊዜ የሚፈልግ ለነዚህ መንፈስ ቅዱስ መጥቶ ያጽናናቸዋል ስለዚህ አሁንም በራስ ላይ ነው ሀዘን የሚሰማን እግዚአብሔርን ደስ እንዳላሰኝን እግዚአብሔር የሚወደውን ለመፈለግ ወደ እውነተኛ ንስሐ በቃ እግዚአብሔር ወደሚፈልገው ንስሐ የሚነዳ ሀዘን ነው አሳዘንኩት እግዚአብሔርን ይቅርበለኝ እግዚአብሔር ብለን ስንል እግዚአብሔር የተሰበረ መንፈስ የተቀጠቀጠ ልብ ጌታ የሱስ ያነሳል እና ለነዚህ መንፈስ ቅዱስ ይመጣል ሁለተኛው ነገስት ምዕራፍ አንድ ከሀያ ስምንት እስከ 29 ላይ ያለው ሁለተኛ ነገስት 21 28 እስከ 29 ያለው አካባቢ የሚባል ንጉስ የሰራው ነገር አለ ምንድነው ያደረገው የእርሻ መሬት ነው የፈለገው የሰው እርሻ መሬት ፈለገ ናውት የሚባል ሰው ጋር መጥቶ እርሻውን ስጠኝ አለው አልሰጥህም አለው በሚስቱ በኩል ሰውየው ሞተ እርሻውን ሊወርስ ሲሄድ የእግዚአብሔር መንፈስ ኤልያስን ልኮ እግዚአብሔር ተገናኘው ምን ብሎ እሱን ገለህ መሬቱን ልትወርስ መጣህ ወይ ብሎ እግዚአብሔር ኤልያስን ሲልክበት የሚገርም ነገር ነው በኃይል ውስጡ ተመጥቶ ቅስስ ብሎ ሄደ ይላል በቃ የእግዚአብሔር መንፈስ መታው መልእክቱ ወደ ውስጡ ገባና ቅስስ ብሎ ሄደ ቅስስ ማለት አዎ አጥፍቻለሁ አዎ ልክ አይደለሁም አዎ አበላሽቻለሁ አለ ማለት ነው እግዚአብሔር ደግሞ ኢንስታንት የሆነ መልስ አለው ለእንደነዚህ አይነቶቹ ሰዎች ትድናለሃለሁ ትች ለሃለሁ አለሁ ነገሩን አመጣለሁ ግን በአንተ ዘመን አይደለም እግዚአብሔር ሂት ተመለስ አለሁ ኤልያስን ሂት ተመለስ አጽናናው በቃ አጽናናው ቅስስ ብሏል አይኸው በጣም ውስጡ ተመታ ገባ ውስጡ ተጸጸተ አዘነ ቀስስ ብሎ ሄደ ብሎ እግዚአብሔር ኤልያስን ከመንገዱ መልሰው አካብን እንዲያጽናናው ሲልከው እናያለን በመንፈስ የሚያዝኑ ብፅአን ናቸው የእግዚአብሔር መጽናናት ለነሱ ይሆናል ሌላው የዋሆች ብፅአን ናቸው ምድርን ይወርሳሉ ይላል የዋሆች ያው እንደዚህ እግዚአብሔር ቃል በሁሉ ቨርሽን ቼክ ስታደርጉት የተለያዩ ሀሳቦች የሚሰጧችሁ ሁኔታ ታገኛላችሁና በትግርኛ ሳነበው ትዕግስተኞች ነው የሚለው ትዕግስተኞች የዋሆች ትዕግስተኞች ይላል በአማርኛም በትግርኛም በእንግሊዝኛም የትዕግስተኞች ኳሊፊኬሽን ነው ያለው ትዕግስተኛ ብፁዕ ነው ምን ስለሚሆን ምድርን ትዕግስት በጣም ከባድ ነገር ነው ትዕግስት ማለት ሁሉ እንዲችለው የሚፈለግ ነው ግን ሁሉ የማይችለው ነው እጅግ በጣም ፈታይ ነው ትዕግስት ሊታለፍ በጣም ብዙ ዋጋ ያስከፍላል በጣም ነው የሚያስጨንቀው ከታለፈ በኋላ ግን በጣም ብዙ ክብር አለው ብዙ ደስታ አለው ብዙ ሰላም አለው ብዙ ሀሴት እንድናደርግ ያደርጋል ትዕግስት የሚያሳጡ ነገሮች ብዙ ናቸው ትዕግስተኞች ግን ምድርን ይወርሳሉ የሆነ ነገር በትዕግስ ስታልፉት የነገሩን ፍጻሜ ለእናንተ ነው የሚሆነው ለእኔ ነው የሚሆነው ትዕግስት ስናደርግ ማለት ነው መጽሐፍ ቅዱስ መክብብ ላይ ምን ይላል ምዕራፍ አስር ቁጥር አራት ላይ ትዕግስት ታላቁን ኃጢአት ጸጥ ያደርጋል ታላቅ ኃጢአት ነው ግን ጸጥ ያደርጋል ያ ታላቅ ኃጢአት ትዕግስት በማጣት እንዲደረግ ነው የሚገፋ ትዕግስት ይሰጠፋ ያንን በፊት ለፊት ያለው ኃጢአት እንድናደርገው ነው የሚጋፋን በቃ አስ አስብሎ በቃ ይጋፋል ትዕግስት ግን ያንን ሀጢአት ጸጥ ያደርጋል ከዛ የተነሳ ስፍራህን አትልቀቅ ስፍራህን አትልቀቅ ጸጥ ስለሚያደርግ ስፍራህን አትልቀቅ ትዕግስት ማጣት ስፍራ ያስለቅቃል ስፍራ ከተለቀቀ ደግሞ እንደምትበር ወፍ ይላል ምሳሌ ሲናገር ምሳሌ እንደምትበር ወፍ ነው ሀያ ሰባት ስምንት ላይ ማረፊያ እንዳጣች ወፍ ቤቷን ጎጆዋን ጥላ እንደሄደች ወፍ ይሆናል ስለዚህ ትዕግስት ማጣት በጣም አስቸጋሪ ስለሆነ መጽሐፍ ቅዱስ ይህን ስለሚያውቅ ትዕግስተኞች ወይ ደሞ የዋሆች ብፁዋን ናቸው ምድርን ይወርሳሉ አንድ ታሪክ አውቃለሁኝ ትዕግስት የሚያሳጣ ነገር አንድ ወንድም ገጥሙት መስክሮልን እስር ቤት ገብቶ ከእስር ቤትም እስር ቤት ሆነ ያቺ ጥግ ትንሽ እሱ የሚተኛባትን ቦታ ያለችዋ ሲፈልግ የሚጠልባት ሲፈልግ የሚተኛባት ቦታ ምግብ የሚሰጥበት የሚገባበት ከደጅ ወደ እስር ቤት ምግብ የሚገባበት ጊዜ ደርሶ አንዱ ሰውዬ ከእስረኞቹ አንዱ በጣም ተጣላው ለምን እንደተጣላው ሳያውቅ ያኛው ማለት ነው እና ከመጣላቱ ብዛትም የተነሳ ሊደባደበው ፈለገ በጣም ሊደባደበኝ ፈለገ ይሄ ደግሞ ክርስቲያን ነው በጣም ብዙ በክርስትናውም ነው እዛው እስር ቤት ያለው ምንም ሲያደርግ ተገኝቶ ሲሰርቅ ሲያጠፋ ተገኝቶ አይደለም ለምን አመለክ ተብሎ ነው እስር ቤት ገብቶ ያለው ስለዚህ ጠላት ተከትሎት እስር ቤት ገባ ያ ሊፈትን እና ይሄ ሰውዬ በጣም ተጣላው ተጣልቶት ብዙ ሲያስቸግረው አርፍዶ የምሳ ሰዓት ሲሆን ደግሞ ምሳውን በልቶ ይሄ የበላበት ከዘጅ የመጣ ምግብ በርበሬ ምናምን ሁሉ የተጨመረበት ሳህኑን እጥጥብ አድርገው እዚህ ወንድም የሚተኛበት ያቺ ሁለት ሜትር ማታክለው ምንጣፉ ላይ ድፍት አሁን ይሄ ወንድ ለወንድ ነው እንዴን ወንድ ነኝ ሁ አሪው ምናምን ሊለው ፈለገ ማለት ነው እዛው ሊደባደቡ ያ ክርስትናውን ሊያጠፋ አንተ ወይ ክርስቲያን ሊያስብሎ ቆይቶ ክሱ ደግሞ አይጣል ነው ታቃላችሁ የሆነ ነገር ገፍተ ገፍተ ያስደርገንና ከዛ በኋላ አንተም ብሎ ክርስቲያን ዜሮ እንድንሆን ዛት የጠላት ሚሽን እሱ ነው እግዚአብሔር ይገስጦ ስለዚህ ትዕግስት በጣም ዋጋ ያስከፍላል ግን ፍሬው በጣም የሚጣፍጥ በጣም ደስ የሚያሰኝ ነው ስለዚህ ወንድም አሰብኳለ ይሄ ሰውዬ አሁን ይህን አድርጓል አሁን ሄጄ አንገቱን ብጠመጥመው ያው ልንደባደብ ነው ቀጥሎ ለሌላኛው እስር ቤት በእስር ቤትም ሌላ እስር ቤት አለ እዛ ውስጥ እና እሱ ደህና እሱ ሁሉ ደህና ነገ ጧ ስለ ጌታዬ መናገር ሊያሳቅተኝ እንዲያቅተኝ ሊያደርግ ይቻ አትቻልም ሲፈልግ ይርጠብ ሲፈልግ ይቀይሁን ሲፈልግ አይድረቅ ሲፈልግ መኝታ ልጣ ራሴን ልቻል ብዬ ጥርሴ ነክሼ ስጋይን በጥርሴ ይዣለ አለን እዮብ እንዲህ ይዤ አሳለፍኳ ሰአቷ ስላልተናገርኩት ደግሞ መልሶ ዙሪያ ዞር አለን በቃ ደረብኝ ግራ እናቀኝ አንተን ብሎ ወንድ አንተን ብሎ ምናምን በጣም ብዙ ለፈለፈ አለ እንዳልሰማ እንዳላየ የለሁም አልኩ አለ የለሁም አለፈችልኝ ሰአቱ ጌታ ይመስገን አለፈችልኝ ወጣለት በቃ ተዛዙሮ እኔ እንደማልነካው እንደማላናግረው መልስ እንደማልሰጠው ሲገባው ዞረ ሄደት እንኳን ሄድክልኝ ተመስገን መዳን ያለም ወይ ብዬ ግን የዚህ ደግሞ ዋናው ምክንያቱ ሽንት ቤት ገብቻ አንድ ቀን ጸልያለሁ አለ ምን ትዕግስት ስጠኝ ብዬ ጸለይኩ አለ ያዕቆብ ደግሞ እንደሚናገር ትዕግስት ተፈትኖ ነው የሚያልፈው ይላል ተፈትኖ ነው ያልፈው ትዕግስት የሚታለፈው ከተፈተኑ በኋላ ነው ዝም ብሎ ትዕግስት ስጠኝ ትዕግስት ስጠት ምናምን የለም ፈተናለበት አለበት ስለዚህ የዛችኛዋ እረ ጌታ ሆይ ምነው ነው ብዬ ጌታን ስጠይቀው እዛው ከሰውየው መንጎራደድ ጋራ ትዕግስት ስጠኝ ብለህ ጸልም የለሁን ወያ አለኝ አዎ ብያሃለሁ እና የሆነ መንገዱ አልኩት አለ ሰውየው ይንጎራደድ አለ ንግግሬ ከሰማይ ጋር ጌታ ይባረክ ማንም ይንጎራደድ ንግግራችን ከሰማይ ጋር ይሁን መወጫው ያለው ጌታ ስለሆነ መውጫው ያለው አምላክ ስለሆነ ንግግር ከሰማይ ጋር ሲሆን እረፍታለሁ ሰላም አለው ድል አለው እግዚአብሔር ይባረክ ስለዚህ ወንድም ድል አደረገ ያሰው በጣም ተጸጽቶ መጥቶ አንሶላውንም ምናምኑንም ወጥቶ ሄዶ አጥቦ አድርቆ አንጥፎ ሰጠው ድል ያደርጋል ስሙ ብሩክ ይሁን አንጥፎ ስሙ ብሩክ ይሁን እና እንደዚህ እንዲገዙ ያደርጋል ትዕግስት ግን ተፈትኖ ነው ለዚህ የኃጢአትን ቁጣ የኃጢአትን ታላቅ ቁጣ ስለሚያበርድ ትዕግስት ያስፈልጋል እግዚአብሔር ይመስገን ክብር ለጌታ ይሁን አራተኛ ጽድቅን የሚራቡና የሚጠሙ ብፅሐን ናቸው ይጠግባሉና ጽድቅ ማለት ሁላችንም እንደምናውቅ ትክክለኛ ነገር እውነተኛ ነገር ንጹህ ነገር ማለት ነው እና መጠማቱንና መራቡን ስናበዛ እግዚአብሔር መጥገብን ያመጣል በጽድቅ በእውነት በትክክለኛ ነገር እንድንጠብክ እግዚአብሔር ያደርግልናል ለምንድ ነው ጽድቅ የሚራቡ ስንራብ እውነተኛ ነገር ለማድረግ ስንራብ እውነተኛ ነገር ለማድረግ ስንጠማ በቃ እውነተው ከእውነቱ ጋር ላይን አፕ ለማድረግ ስንፈልግ ስቲል ዋጋ ያስከፍላል ስቲል ዋጋ ያስከፍላል ስቲል ድካም አለበት ቢሆንም መጥገብን ያመጣል ያጠግባል እግዚአብሔር ያጠግባል ለሚራቡ ለሚጠሙ እግዚአብሔር ይህንን ያደርጋል ይህንን ጽድቅ ሰዎች መንገዱን ካለማወቃቸው የተነሳ ለመራቡ ረሃባቸውን ለማጥገብ ጥማታቸውን ለማርካት የሆነ ጊዜ አንድ ምስክርነት ሰምቻለሁ ያለ ሁሉ ታቦትና ገዳም ደርሰው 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 ጽድቅ ፍለጋ ማለት ነው ይሄ እውነተኛው የሆነውን ነገር በነፍሳቸው ውስጥ አዎን አሜን የሚሉት ነገር ለመፈለግ ተርቦ ተጠምተው ዋልድ ድረስ የሄዱ መነኩሴዎች ለፈለጉት ሁሉ የሚገኝ እግዚአብሔር ተገኝቶላቸው ሲመሰክሩ ነው የሰምቻለሁ እና ይህንን የዋልዱባው መንገድ ሲሄዱ አንዱ ሌላኛው ተከታይ ነውና አባት ትልቁ ሰውዬ የዋልድባ በረሃ በጣም በረሃ ነው እና ሌላ ድምጽ የለም የእንስሳ ድምፅ የለም የተከታይ ድምፅ የለም ምንም የለም የሆነ ኮሽኮሽታ ግን ትንሹ መነኩሴ ይሰማል እሱን ኮሽኮሽታ ይሰማል ምንድን ነው እያለ በጣም ጥያቄ ሆኖበታል ከዛ የሆነ ቦታ ሲያርፉ አባት ወይ ልጠይቆ ትፈልጋለሁ? ምን እኔና እርሶ ብቻ ነን ያለ ነው በመንገዱም በዚህም ቦታ ሚንኮሻኮሽ ነገር ግን አለ ምንድን ነው እኔ ጥያቄ ሆኖብኛል ሲለው ሲል ትልቁን አባት ሲጠይቅ ሰውነታቸው ትንሽ ከፈት አረጉና አሳዩት ምን ሰንሰለት ከእግራቸው በሙሉ እንደዚህ ተጠቅልሎ ተጠቅልሎ ከልብሳቸው ስር ለብሰውታል ምንድን ነው ቢባል ስጋቸውን ሊያደክሙ እሱ አንዱ ጽድቅ ፍለጋ ነው ጽድቅ ሲፈልጉ ሰንሰለቱ ላያቸው ላይ በቃ እንዲቆረቆራቸው እንዳይመቻቸው ሲያደርጉ ማለት ነው ይሄ እውነቱንና ዋነኛውን ጽድቅ ፍለጋ በጌታ በኢየሱስ ክርስቶስ የሚገኘውን ጽድቅ መንገዱ ጠፍቶባቸው ነው በእርግጥ ቢሆንም ረሃባቸው ነው ጥማታቸው ነው ጽድቅ ነው የፈለጉት እውነተኛ የሆነ ነገር ወደ እግዚአብሔር መንግስት የሚያገባቸው መንገድ ለማወቅ ነው የሚፈልጉት እግዚአብሔር ረሃባቸውንም ጥማታቸውን አይቶ ራሳቸው ራሱ ገለጠላቸውና ወደ ህይወት መጡ ከዛ አሁን ነው ኦርቶዶክስ የሆንኩት አሉ ኦርቶዶክስ ማለት ንጹህ ቀና መንገድ ማለት አደለ ከአፋቸው ሲናገሩ ነው የሰማሁት ኦርቶዶክስም መኮንንም ማጽደቄም አይደለም ግን ሰውዬ የተናገሩት ነው የደገምኩት አሁን ነው ኦርቶዶክስ ይሆንኩታሉ አሁን እውነተኛውን ቀና መንገዱን አኬኝ ሆት እግዚአብሔር ይመስገን ክብር ለእግዚአብሔር ይሆን እና ጽድቅ ስንጠማ እውነት ስንጠማ ስንራብ እግዚአብሔር ደግሞ ለሱ የሚከፈል ዋጋ አለው እርግጥ ነው ግን ያጠግበናል እግዚአብሔር ይመስገን እንድንጠግብ የሚወድ እግዚአብሔር እንደዚህ ያለ የምህረት አምላክ እንዲያደርግልን ጌታ ይርዳል። የተወሰነ ጊዜ በፊት አንድ ትምህርት መጥቶ ነበረ አሁንም አለ ከዛ በፊትም ነበረ ብዙ ነፋሱ ያላየለበት ጊዜ ቢሆንም በዛ ጊዜ በምላችሁ ጊዜ በጣም ሀይለኛ ንፋስ ነፈሰ ምን ይሄ ስጋችን የፈለገ ነገር ማድረግ ይችላል አንድ ጊዜ ድነናል ከዚህ በኋላ በስጋችን በምናደርገውም በማናደርገውም የእግዚአብሔርን መንግስት ነገር አይወክልም የሚል ትምህርት መጥቶ ነበረ ስህተት ትምህርት ማለት ነው ለምን ለእኛ በስጋ ላይ ላለነው ሰዎች የተነገረ ትምህርት ነው ራሳችንን እንድንገዛበት የእግዚአብሔር እውነት እንድንኖርበት በእግዚአብሔር እውነት እንድንራመድበት ይሄ ስጋችን የእግዚአብሔርን ክብር እንዲያመጣ የተነገረን እንጂ በስጋችን ደስ ያለን እያደረግን የእግዚአብሔር መንግስት የእኛናት ለማለት አይቻልም በእርግጥ ብዙ ነፋስ የለም አሁን ግን ትምህርቱ ርዝራዡ ስላለ ሀ ቢ ርል ርዝራዡ አለ በቃ እንደፈለግን መሆን እንችላለን አንችልም አንችልም ሙሴ እንደው ይህንን ነገር ስታደርግ ከማይ ስሜን ከሕይወት መዝገብ ደምስሰው ሰው ሲለ ያንተን አይደለም የምደመስሰውስለዚህእዚብሔር ይደመስሳን ማለትነው ንተን አይደለም የምደመስሰው ደመስሳቸው እነሱ ኖኖኖኔ እንደዚታደርግ እግዚአብሔ ብሎሁለቱ ሲናገሩ ሙሴ ከእግዚአብሔር ጋር አተካራ ሲገጥም ስለህዝቡ እናያለንና በስጋችን እንደፈለግን መሆን አንችልም ጽድቅ እየተጠማን ጽድቅ እየተራብን እስክንጠግብ ድረስ ይህንን የጽድቅ ምንጭ የሆነውን ጌታ ልንፈልገው ይገባናል ጌታ የተባረከ ይሁን ሌላኛው የሚምሩ ምህረት ያገኛሉ የእግዚአብሔር መንግስት ነው የሚምሩ ብፃን ናቸው ይማራሉና ይሄ በአባታችን ሆይ ጸሎት ያለነው ነው ጊዜ የተነገረን ነው እንድንምር ያስፈልገናል ይሄ ብዙ ኤክስፕላኔሽን የሚያስፈልገው አይደለም ጌታ ኢየሱስም ምሮን ነው ከሰማይ ወደ ምድር የመጣው ምሮን ነው አምላክ ሳለ ሰው የሆነው ምህረት ሊያደርግልን ነው በቀራኒ መስቀል የተሰቀለልን ስለዚህ ይህንን ለኃጢአታችንን ለድካማችንን ለስንፍናችንን ሁሉ ዋጋ የከፈለው ጌታ እንዲምረን ወደ እሱ እንድንመጣ ምህረት እንድንቀበል ከሆነ ሰዎች በእኛ ላይ የሆነ ነገር አድርገው ሳንምራቸው ልንገኝ ነው ምህረት ማድረግ ምህረት ያስገኛል ምህረት አለማድረግ ደግሞ ምህረት አያስገኝም ይሄ ቲትፎርታት ነው የሚታወቅ ነው ጌታ የሱስ ደጋግሞ የተናገረው ሌሎች አባቶችም የመሰከሩት ያስተማሩት እንድትማሩ ምህረት አድርጉ የሰው ኃጢአት የሰው በደል ተሸክማችሁ አይድ ከማችሁ ብሏል እንዳለው ማለት ነው መኖክሴው ሁለት መኖክሴዎች ዛሬ ስለ እንግዲህ ሁለት መነኩሴዎች ወንዝ መንገድ ይሄዳሉ አሉ የሰማሁትን ነው መንገድ ሲሄዱ ወንዝ ዳር ደረሱ አንዲት እናት በጣም ማለፍ አቅቷት በቃ ስትቸገራዩና አንዱ መነኩሴ ትሽክም አድርገው ወንዙን አሻግረዋት አውርደዋት እሷ መንገዷ እሱ እነዛ መነኩሴዎች ደግሞ የራሳቸው መንገድ ይሄዱ አሉ ከዛ ይህኛው አንድኛው መነኩሴ በጣም ይሄዳል እየሄዱ እያል ይላል ከዛ አንድኛው መነኩሴ ግን ገርሙት እንዴ ይህ ሰው የታመመ አባ አቤት አሙሃል እንዴ አይ አለም ምን ሆነህ ነው ታዲያ እህ ምትሎ አይ ሲትዮ እኮ ተሸከምካት አለኝ አሎ ዋሉ ህም ተሸከምካት እኔ ወንዙ ዳር ነው ያወረድኳት አንተ እስካሁን ተሸክመሃታል እህ ምትል ያለው እኮ አንተ ነህ ከብዳ ከብዳ ንህ ያለው እኔ ወንዙ ዳር ነው ያወረድኳት አለ ወገኖቼ እህ ማለት የለብንም የሌላ ሰው ሸክም ተሸክመን እግዚአብሔር እንዲምረን ምህረት እንድናደርግ እግዚአብሔር ይርዳል ልበ ጽሁፎች እግዚአብሔርን ያዩታል ብፁዓን ናቸው ጌታ ይመስገን ልበኑ ጽሁፎች ንጹህ የሚያደርግ ጌታ ወደ እርሱ ስንቀርብ ንጽህና ይሰጠናል ንጹህ ነገር ሰውም እንስሳም ሁሉ ይፈልገዋል እንኳን እግዚአብሔር እኛም ራሳችን ንጹህ ነገር ነው የምንወደው በንጹህ ነገር ነው መገኘት የምንፈልገው ንጹህ ነገር ስናይ በጣም እንወዳለን እንዴት ንጹህ ነው ብለንም እናደንቃለን ዳዊት የሆነ ጥፋት አጥፍተው ከባትሴባ ጋር ያንን ነገር ካበላሸ በኋላ ናታን መጥቶ ኃጢአቱን ሲነግረው የለመነው ነገር ነበረው በቃ ከንጻጸቱ ብርታት የተነሳ የለመነው ነገር ንጹህ ልብን ፍጠርልኝ ህዝቅኤል ደግሞ አዲስ ልብ አዲስ መንፈስ እሰጧችኋለሁ በውሃ በንጹህ ውሃ እረጫችኋለሁ ምን ለማድረግ ንጹህ ለማድረግ ንጽህና እንዲገኝብን እንድንነጻ እነዚህ ሁሉ አባቶች ንጹህ ልብን ፈጠርልኝ አዲስ ልብ ስጠኝ በንጹህ ውሃ እርጨኝ ዳዊትም ሲዘምር በሂጾብ እርጨኝ ነጻለሁ በቃ የሚያነፃ በጊዜው የነበረ ዲተርጀንት ማለት ነው በጊዜው የነበረ የሚያነፃ ነገር በጊዜው የሚያውቀው ዲተርጀንቱ ሂጾብ የሚባል ነገር ነበረ ቅጠል ነው በሱ ጠበኝ በቃ አንተ አንተን የማላይ እንዳልሆን እኔ አንተን ማየት ስለምፈልግ እኔ ካንተ ጋራ መኖር ስለምፈልግ ስላጠፋሁ ስለ ስለበደልኩ በዚህ ንጹህ ንጹህ እንድሆን አንፃኝ ብሎ ሲለምን ንጹህ ልብ እግዚአብሔር እንዲፈጥርለት ሲጸልይ ይገኛል እንዲህ አይነቱ ወቀሳዎች ካሉ ይሄ ጸሎት አለ ንጹህ ልብን ፍጠርልኝ ብሎ መለመን ይቻላል በንጹህ ውሃ እርጨይ ማለት ይቻላል ጌታ የተመሰገነ ይሁን ሰባተኛው ስለ ጽድቅ የሚሰደዱ መንግስተ ሰማያት የእነርሱ ናት ጌታ ይመስገን ይህን ነገር ሳጠና ገርሞኛል የገረመኝ ምንድነው ነው ሳንዱች ነው የሆነው ይሄ ነገር በመንግስተ ሰማይ ጀምሮ በመንግስተ ሰማይ ነው ያለቀ እነዚህ ነገሮች በመሀል ያሉት ሁሉ እዚህ ምድር የሚገናኙን የሚገጣጠሙንና ሊያዳክሙን የሚፈልጉ ነገሮች እንደሆኑና እንደዚህ ብታደርጉ ብፅዋን ናቸው ይሄ ግን ነገር ሁሉ የተጀመረው በእግዚአብሔር መንግስት እጀ ጀምሮ በእግዚአብሔር መንግስት ነው የሚያልቀው ክብር ለእግዚአብሔር ይሆን በሱሙ በመንግስት ተጀምሮ በመንግስት የእግዚአብሔር መንግስት ያዩታል ይም በእግዚአብሔር መንግስት ይወርሳሉ መውረስ እንድንችል ነው የጌታ የኢየሱስ ክርስቶስ ትምህርቱም ምጻቱም ውልደቱም እድገቱም አገልግሎቱም በሙሉ እኛ የእግዚአብሔር መንግስት እንድንወርስ ነው ስለዚህ እነዚህ መካከል ያሉ ሰዎችን አለመማር ንጹህ ልብ ማጣት ሀዘኑ ጽድቅ መራቡ መጠማቱ ሁሉ ተጠቅልሎ የእግዚአብሔር መንግስት እንድንወርስበት ነው እግዚአብሔር ይርዳ ይህንን እንዲሆንልን እነዚህ ነገሮች ጥቂት ቢመስሉንም እንኳን በጣም የከበሩ ስለሆኑ ተጠንቅቀን ልናስባቸው ልንሰማቸው ልንከተላቸው የሚገቡ ትልልቅ የእግዚአብሔር መንግስት ትምህርት ጌታ የሱስ ያስተማራቸው ናቸው ስምንተኛው ሁላችን እንደምናውቅ መነቀፍ መሰደድ አዲስ ነገር አይደለም በሱ እንዳትደነግጡ በሱ ብዙ ብዙ ልባችሁ እንዳይከብድ በእናንተ አልተጀመረም አባቶችንም አሳደዋል ነቢያቶችንም አሳደዋል ይሄ ያለ ነው በዓለም ስንኖር እንዲህ አይነቱ እና መንከራተት ሊገጥም ይችላል ለአባቶች የገጠማቸው ስደቶች ቆጥረን አንጨርሶ ግን እንዲሁ የእብራውያን መጽሐፍ ምዕራፍ አንድ አስር አስራ አንድ ላይ አካባቢ በቃ አለም ስላልተገባቸው ይላል አለም ስላልተገባቸው በምድረ በዳ ሌጦ ለብሰው ተንከራተቱ አልተገባቸውም እነሱ ወይ ፋር ከአለሙ ስታይል ከአለሙ ኑሮ የከበረ ህይወትና ኑሮ ስለነበራቸው ለነሱ አልተገባም ኢትሶስሞል ትንሽ ነው ለነሱ የነበረው አለም አኗኗሯና ና ስታይሏ ሁሉ ለነዚህ ትልልቅ አባቶች የእግዚአብሔር ክብር የቀመሱ የእግዚአብሔር መንፈስ የጠጡ የእግዚአብሔር ኃይል በእነሱ ውስጥ ያለፈ አለም ለነሱ እጅግ ትንሽ ናት አልተገባቸኋቸውም ል ማቱ ነው እብራውያን ጸሐፊ ስለዚህ መሰደዱ በክርስትና ምክንያት ዋጋ መክፈሉ መታሰሩ ይህንንም ያንንም ሆኑ እንደው። እንደው ማአት ወረደብን እንዳትሉ ነው ጌታ ይስስ የሚያስተምረው ማአት ወረደብን እንዳትሉ ነቢያቶችም ተሰደዋል ሌሎች አባቶችም ተሰደዋል ለእኔም አልተመቹም እንኳን ለናንተ ስለዚህ ይሄ ሶ ሲምፕል ሶ ኢዚ ብዙ ቁም ነገር እንዳትቆጥሩት ነው ጌታ የሚለው በዚህ ነገር ልባችሁ እንዳይወድቅ ውስጣችሁ እንዳይደክም ስደት ቀላል ቀላል ነው የስ ግን ደግሞ በእናንተ አልተጀመረም የነበረ ነው ዓለም እስከ ድረስ ጌታ ሱስ እስኪመጣ ድረስ የሚሆን ስለሆነ ፓኒክ አታርጉ በቃ አትደንግጡ አትንቀጥቀጡ መላ ያለው ደሞ አለ እግዚአብሔር ይመስገን መላ ያለው ለዚህ መውጫ ያለው ጌታ አለ ነው የሚለው ክብር ለእግዚአብሔር ይሆን ስምንቱ የኢየሱስ ክርስቶስ ትምህርቶች አይ ቲንክ እዚህ አለብን መስል የሚቀጥሉት ሌላ ጊዜ እናደርገዋለን አደለ ፓስተር ጌታ ይመስገን እግዚአብሔርን እናመሰግናለን እነዚህ ነገሮች እንደው በእውነት እንደ አሳይመንትም ጨምሬ ልሰጣችሁ ፈልጋለሁ ምዕራፍ አምስትን ደግማችሁ እንድታነቡት የሚቀጥለው የቀረውን እንማራዋለን እኔ ዛሬ ምዕራፍ አምስትን የምጨርሰ መስሎኝ ነበረ ወይ ስ ኦኬ ስለዚህ እግዚአብሔርን እናመሰግናለን በነዚህ ብፃናዎች እግዚአብሔር ይባርከን ይሄ ብፅና በነፍሳችን ውስጥ እንዲፈልቅ በዚህ የውስጥ በመንፈስ ቅዱስ የሆነ ደስታ ውስጣችን እንዲሞላ እግዚአብሔር በዚህ ብጽና ይባርከን ጌታ እግዚአብሔር ይባርካችሁ ፓስተር ይመጣና ይጸልልን እንጸልያለን ከአንተ የተመሰገነ ይሁን ብጽዋን ናቸው በሚለው ሀሌሉያ ብጽዋን ናቸው ብጽዋን ናቸው ብጽዋን ናቸው ወደ ብጽዕና ሊወስደን ወደ ብቃት ሊወስደን ወደ ደሱ ደስታ ሊያስገባን የወደደ እግዚአብሔር ስሙ የተባረከ ይሁን ቁልፍ ነው የሚሰጠን እግዚአብሔር መግቢያ እሱ ወዳለበት የእሱ ክብር ወዳለበት የሚወስደንን መንገድ ነው የሚያሳየን ስለዚህ ጌታ እንባርከዋለን ሀይል ስጠን እንለዋለን ጉልበት ሁንልን እንለዋለን ይረዳናል ደግሞ ጌታ የተመሰገነ ይሁን እንዲሁ ኢንተርቴን ብቻ ሊያደረገን ሳይሆን ሊለውጠን ነው እግዚአብሔር የሚፈልገው እኛ ህይወት ውስጥ መጨመር ያለበትን መሰራት ያለበትን ሊሰራ መነቀል ያለበትን ሊነቅል ነው ስለዚህ ፈቅደን ነው በህይወታችን ውስጥ ስራውን ይፈጽማል ሀሌሉያ ቸር የሆንክ አምላካችን እግዚአብሔር ስምህን እንባርካለን በዚህን ሰዓት ደግሞ ስለሰማ ነው የህይወት ቃል ጌታ እግዚአብሔር አባቶች በቃልህ መስታወት ውስጥ ራሳችንን እንድንመለከት ጉድፍ የሆነውን ነገር ቆሻሻ የሆነውን ነገር ማራገፍ እንድንችል ጌታ እግዚአብሔር ወይ ወደ አንተ ብፅና የሚያደርሰንን መንገድ እንድንከተል ጌታ እግዚአብሔር አባቶ ዞር በሉ ካልቀን ዞር እንድንል ያዙ የምትለንን እንድንይዝ ቃሉ የምትልን ወደን በአንተ ፈቃድ በአንተ መንገድ መሄድ እንዲሆንልን በጌታ በኢየሱስ ስም ትረዳን ዘንድ ጸለይን ጌታ እግዚአብሔር አባቶ የቃልህን እውነት በእኛ ፊት እንድትናገር ጉልበት ስለሰጣት ስለ እህታችን እናመሰግንሃለን አሁንም የቃልህን ደጆች ክፈትላት ጌታ እግዚአብሔር አባቶ አንተ የሰጣሃትን ደግሞ በድፍረት ማቅረብ እንድትችል ጉልበትና ሀይል ጸጋንም ጨምርላት ጌታ እግዚአብሔር አባቶ የሰማነ እውነት በእኛ ውስጥ ይዋሃድ ይጥቀመን ጌታ እግዚአብሔር አባቶ በዚህ እንድንገለገል ደግሞ ስለረዳህን እናመሰግናለን ቀሪ የምሽት ጊዜያችንን ሁሉ አንተ ተረከብ በክርስቶስ ኢየሱስ ገናና ስም እግዚአብሔር ይባርካችሁ እግዚአብሔር ይጠብቃችሁ እግዚአብሔር ፊቱን ያብራላችሁ እግዚአብሔር ሰላሙን ይስጣችሁ በሱ እውነት በሱ ይት ይትከላችሁ በክርስቶስ ኢየሱስ ክቡር ስም አሜን